ሰማይ ላይ ሚሊየን ዶላሮች ሲዘንቡ ነበር ዘነበ ዘነበው አንቺ ዘነበው ላ ነመታል በጣም በሚገርም ሁኔታ በትንሹ ትንሽ ያነሳው ሰው የ አምስት ሺህ ዶላር ነው ያነሳው እና በጣም ተቆጭቶ የሚያወረው መያዝ የነበረብኝን ያህል ቦርሳ አለመያዜ ነው ጉዲ ያረገ አምስት ሺህ ዶላር ማለት በእኛ ስንት ነዋል በሀምሳ አምስት ብር ብትመታው

አይ ሳብ ላይ ማ ብሮ የለኝም እንጂ ሳብ ላይ ማጎበዝ ነው በተለይ ከዶላር ስመታ ማን ነው ስምንዝር ተብሎ ይጠራል በጣም የሚገራርሙ ፍራንኮችን ነው የሚሰራው እሺ በዛም እና በሌላም ነገር ብቻ ሀብታም ነው ብዙ ብር ያገኛል ንጥጥ ያለ ሀብታም ግን ደስ የሚል ሀብታም እንደዚህ የሚያዘንብ አዎ ደስ የሚል ሀብታም በፕራንክ ስራው ይታወቃል ካዝማ ከቀናቶች በፊት አንድ ሚሊዮን ዶላር እሸልማለዋል እሺ እና ያው አንድ ሚሊዮን ዶላር ፋራ እንፈልግ ብለው ዝም አሉት መሰለኝ ብዙዎቹ ግን ምን አደረገ ጥያቄ ጠየቀ ጥያቄውም አንድ ቦክስ አስቀምጧል ከዛ እዛ ቦክስ ጋር ሄዳችሁ ፓስወርድ አስገብታችሁ ብሩን ውሰዱ ነው የሚለው አንድ ሚሊዮን ብር ሰዱ አንድ ሚሊዮን ዶላር እሺ በምን ወስደዋለሁ ነው አሁን ሄጄ አንድ ሚሊዮን ዶላር ከባድ ነው ባካፋ ነገር በምን ይዘሹ ትይጃለሽ ባሸንፍስ ነው እና ፊልሙን በዚህ አመት የመጀመሪያ ፊልሙን ሰርቶ ስላስመረቀ የደስደስ መሆኑ ነው ይህን አንድ ሚሊዮን ዶላር የሚሸለመው ለአድናቂዎቹ ማለት ነው ስለዚህ በጠየቀው ጥያቄ መሰረት ብዙ ሰዎች ሄዱና ሳይመልሱ ሳያገኙት ቀሩ እሱ ግን ሂንት እንዲሆናቸውም ብሎ ከፊልሙ ከሰራ ፊልም ላይ ሂንት ፓሶርዷ ሂንት ተደርጋ ተቀምጣለች ብሎ ነግሯቸው ነበር ሊያገኙት አልቻሉ እና ያለው ማማሩ የሚለው ዘፈን ሰው ማማሩ ያለው ማማሩ አሪፍ ነው በመጨረሻም አርናቂዎቹን ያንን እሸልማለሁ ያለውን ብር ወደ ራሱ ማስ ማስቀምጥ ስላልፈለገ አርናቂዎቹን አንድ ቦታ ላይ እንዲሰበሰቡ አደረገ ማለት ነው ከዛ ካደረገ በኋላ ሁለት ሄሊኮፍተሮች ግራ እና ቀኝ እየበረሩ ሄዱ ከዛ አርናቂዎቹ አካባቢ ሲደርስ ኮንቲነሩ ይከፈትና ብሩ ይዘንባል ማለት ነው አንድ አባል ልጁ ወንድም እቱን እየጣለ ነው ታሯሩ ይሄ ነገር እያሉ እኔ ራሱ ልጅ አዝዬ ቢሆን የራሰን ድርሻ ነው ያዝ ነው በዶላር እኮ ነው አስበሸል ህይወትህን ቀይር ነው ምት ትምህርቱም ይቅርብል እዚ ማን ነው አስራ ሁለትም ደርሰ ብቻ ምንም ምንም እዚሁ ተደራደር እዚ ሆን ነገር አለ አዘየ እንኳን ቢሆን አልኩ ልጅ እና ከዛ በኋላ ከሰማይ ላይ የወረደውን ዶላር እየተረባረቡ ሼክ ሰማይ ላይ ነው እንግዲህ ዘንቧል ና በጣም የሚያስደስቱም አንዳንድ የሚያሳዝኑ ነገሮችን ማይቻለሁ አንድ ሰው ዬ አምስት ሺ ዶላር ብቻ ነው ያገኘሁትኝ ና በጣም ተናድጃለሁ ምክንያቱም ቦርሳ ያልበቃለኝ ነው በጣም ብዙም ያገኘዋሉ አስራ አንድ ሺ ሀያ ሁለት ሺ ዶላር ና በብዛት አንስተዋልትንሽ የሚባለው ብዙ ጊዜ ከዚህ ሄዱ ቀጠል ምናምን ለቀማ ላይ ነበሩ ናቸው አሁን እንደዚህ ቡና ቦርድ ሁን የሰራ ሰው ብሄድ አሁን ይለቅበ አምስት መቶ ሺ ምናምን ስቦታ በጣም የተዝናናውበት የነበረው ደግሞ ኮሜንት ነበረ እና ዝም የገብች ኮሜንት አብዛኛው ኮሜንት ምንቢል ጥሩ ነው በእናት ኢትዮጵያና በአማረኛን ላይ ጻፈዘዋል ትራንስሌት ያርገው ማለት ሁሉም ባንዲራቸው ብዙ ሀገሮች ብለዋል እና የእኛ ትንሽ በዛ ብሎ አግኝቸዋለሁ ግን ይቀርል ራሱ ናናስቲ ማለት ኢትዮጵያን አባክ ኢትዮጵያን አባክ ምናምን እንደም በአብዛኞቹ መሰኝ ከአታዝነበው ከሄሊኮፍተሩ ላይ እንወስዳለን አይነ ነው ስሜት እዛው ላይ እና አንዳንዴ አው የወደቀበት ቦታ ተገቢ ቦታ አይደለም ብዬ እንዳስብ አረግኝ እዚህ ቢሆን ጥሩ ነበር በዛ ኮሜንቶች ውስጥ ብዙ ነገሮችን ተራዳው ማለት ነው ሰው መለመንን ወዶ አይፈልግም ማለት ግን እንግዲህ አሁን ቲክቶክ ለአቅመ ቲክቶክ የደረሰ ሰው ቢያዝ ስልክ ያለው ሰው ነው ምናምን አደል ግን ችግር ውስጥ ነው ማለት ነው እሱም እንዳስብ አረገ ወይስ ለወገኖቹ አስበው ነው ብዙ ጥያቄዎችን ያስነሳል ናይጄሪያ ኬንያ በብዛት ጠሩ ሀገሮች ናቸው ግን የአፍሪካ ሀገሮች ናቸው ጠቅላላ ለዶላር ያለንን ፍቅር ማሳይጠናል አንድ ሚሊዮን ዶላር ስንት ነው ሲመጣ ሀምሳ አምስት ሚሊዮን ብር ነው ሲመነዘር ሀምሳ ስድስት አምሳ ስድስት እናርገው ዶላር አደል ደግሞ እጅሽ ላይ ስታቆዩ አምሳ ሰባትም ሊሆን ይችላል ግን ይህ ካዝማ የተባለ ሰው እንግዲህ ቃሉን ጠብቆ በሰማይ ላይ ይህን ዶላር ሲበት ነው ብሏል ንፋስ ምናምን እኮ አንዳንዴ መልካም ነው የሆነ ቦታ ያደርሰ አይ ለምሳሌ ሁሌ ደረቅ አየር ከህንድ ውቅያኖስ መጥቶ ከሚሉ ዶላር አዛንዴ በዚህ አንበጣ ከንትን ተነስቶ መጣ ከሚሉን ዶላር ተነስቶ በነፋስ አማካኝነት ዲዮን መልካም ነው ለማንኛውም ግን ለቀማው በጣም ከባድ ነው በጣም